ጤና ይስጥልን ተመልካቾቻችን እንኳን ከዘመን ዘመን አሸጋገራችሁ አሸጋገረን ካርቲስ ቴሌቪዥን ሀገርን በካሜራ በተሰኘው ልዩ የባል ዝግጅታችን ላይ እንገኛለን በዛሬው መርሃ ግብራችንም በሚዲያ ዘርፉ ጉልህ ድርሻ ካበረከቱት አንጋፋው ባለሙያዎች መካከል አንዱ ነው ለ40 አመታት በካሜራ ባለሙያነት እንዲሁም በዳይሬክተርነት አገልግሏል ጋሽ አለሙ ቶሎሳ የዛሬው ልዩ የባል እንግዳችን ነው አብራችሁን ቆዩ መልካም አዲስ አመት ጋሽ አለሙ እንኳን ደህና መጣ እንኳን አደረሰ እንኳን ደህና ተበቃችሁኝ እንኳን አብሮ አደረሰን እሺ እንግዲህ ጋሽ አለሙ እጅግ በጣም ነው ደስ ያለኝ ከረጅም አመት በኋላ ነው የተገናኘ ነው እኔ ወደዚህ ሙያ በመገባበት ወቅት ትላልቅ የሆኑ ትምርቶችን አጋርተኛል በቅድሚያ እጅግ አርጋ አመሰግናለሁ አመሰግናለሁ ነኝ እንግዲህ ወደ ጨዋታችን ከመግባታችን በፊት እንደዚህ በአላት በመጡ ቁጥር የማይረሱ ሁኔታዎችን አሳልፋል እስቲ እሱን አጋራን እንግዲህ እንዳሁኑ ሳይሆን እኛ በነበርንበት ጊዜ የነበረው በአል በነበረበት ጊዜ በአልን አናቀው በአል በቤቴ ያሳልፈ ያላቀ በስቱዲዮ እና በመስክ ላይ ነበር በብዛት ማሳለፈው የነበረ እና የባል ድባቡ እዛን ጊዜ አሁን ነው እየሸተተ የመጣው ከእንትኔ ከጥሮታ በኋላ ያገኘውት እንጂ እኔ ባልን አላቀውም አብዛኛው ጊዜ ቴሌቪዥን ውስጥ ነው ያሳለፍኩት በመስክ ላይ ነው ያሳለፍኩት እና አብዛኛው ጊዜ ቤት ከሰሰቦቼ ተነጥዬ ነው ያሳለፍኩት እንግዲህ ዳይሬክተርነት እጅግ በጣም ሸክም ነው የሚሸከመውና እንዴት ነበር ይዛኔ እንግዲህ በአላት እቤታሉ ለምብላልና እንዴት ነበር ዝግጅቱ እስቲ እሱን አስተሳሰብ እንግዲህ በዳይሬክቲንግነት ካሜራ በካሜራ አሁን ባሁን መንሰራው ነገር ነው ግን ዳይሬክቲንግን በመንሰራበት ጊዜ ውስጥ መዝናኛ ዝም ብለን አለም እንሰራ እንዳሁኑ ዝም ብሎ በግሩፕ አለም ይወጣው ቀድመን ሶስት ሰዎች ይሄዳሉ ከዳይሬክቲንግ ካዘጋጅ ከቴክኒክ ይሄዳል መስክ ላይ አጥንቶ መጥቶ ያን ሪፖርት ካደረገ በኋላ በዛ ሪፖርት መሰረት ተንተረሰን የምናዘጋጃቸው ነገሮች ስላሉ የኪነት አለ የጨውት የሚጫወቱት አለ ድራማ ነገሮች የሚሰሩ ሰዎች አለ ዘፈኖችን እንኳን ጨምር ሳናይ ፊልድ ወይን መስክ አንሄድም ዘፈኖችን ገምግመን ነው የምንሄደው የሚጨመሩ ነገሮች ካሉ እንኳን ዘፈኖቹ ላይ እንዲጨመሩ ተደርገው ነው የሚሄደው ዳይሬክተሩ የሚያደርገው ከባለሙያዎቹ ጋራ ነው የሚያደርገው ያንን ነገር የሚያደርገው በተለይ ሳውንድ እና ፒክቸር አብዛኛው ጊዜ ዳይሬክተር ጉዳይ ነው ካሜራማኖች ስለሆኑ ያንን ካሜራማን ኦሬዲ አብሮ የሚሰራው ዳይሬክተሩ ነው አክሽኖቹን የት ቦታ ላይ ብሬኪንግ እንዳለው የት ቦታ ላይ እንትን እንዳለ የሚያሳየው ሁሉ ዳይሬክተሩ ስለሆነ ለካሜራማኑ ሞር በሄድፎን እየተነገናኘን ያንን ነገሮች እንሰራለን እና እንዳሁኑ አይደለም ያሁኑን ሳየው እንደ በቀላል በክሊፕ በሁለት ካሜራ አንድ ካሜራም ተሰርቶ ኮምፒውተር ላይ ገጣጥመሽ ማድረግ ትችያለሽ ቴክኖሎጂ ያመጣው አዎ ቴክኖሎጂ ያመጣው ቴክኖሎጂ ነው ያመጣው ሞር ደሞ ያኛው ደሞ የነበረው ሁኔታ በዛን ጊዜ በነበረው ባለው ቲቱ ነበር መሰራ የነበረው አሁንም ይሄን እየሰራን ነው ነበር ያሳለፍኩት እና በአል የሚባል ነገር የዛን ጊዜ በዛኛው ጊዜ የምናሳለፈው ውጪ ነው የምናርከው ነው ቤት ስራ ላይ ነው የምናሳለፈው ጋሽ አለሙ እንዲህ በባህላት ጊዜ አንዳንድ አብራቸው ካገለገሉት ባለሙያዎች እንዲሁ ስጠይቅ ጋሽ አለሙ ቁጣው ማለት ደረጀና ሀብቴ ደረጀ ያኛው ደረጀሳ ደረጀ ኮሜዲያን እሱን እጅግ ይቆጣል ቀረጻ ላይ ያለን በድንጋጤ ገብተሉኑ ተመልሰን የሆነ ኢምፕሮቫይዝ አድርገን እንሸፍነዋለናልና ቁጡ ነው እንዲህ ጋሽ አለሙ አዎ ስራ ላይ በጣም ምን እንትን አላቀ ቁጡ ነኝ እርግጥ ኤቲክሱ አይደለም እኔ አንድን ካሜራማን ነገርየው ወይንም አንድን አርቲስት ነገርየው ያንን ነገር ሄርሳል አድርጌ ወደ ስራ በሪካርዲንግ በመገባበት ጊዜ የሚያበላብሽብኝ ከሆነ ጮሃለሁ ስራዬን ተበላሽቶብኛል ስለዚህ በጣም ያንተ ያናደኛል አራፍት ወስድና ከዛች ስራ በኋላ ግን ከነዛ ባለሙያዎች ጋር አብረን ነው ሻይና ጠንትን ምንጨው ተቃቅፈ ምንጨውት ግን ስራው ላይ ነው ያንንም ጮኸው ስራው ላይ ነው መጮህም ግን የለበ ኢቲክሱ አይደለም ግን አትሊስት ሲያበላሽብሽ ስሜታዊ ስለምትሆኚ
ያንን ነገር እናረግ ነበር እንዚ ለኛል ያለ ለነገሩ አንዳንድ ዳይሬክተሮች እንደዚህ እንትናል ትክክለኛ እንትን ውስጥ ከመጣላቸው ድረስ የሚጮህ ቆጣት ባህሪ ያላቸው አንተ ብቻ ላይ ብቻ አይመስለኝም ግን ደረጃ በቃ ደረግጣለሁ እኛለ ትክክል ነው ደረጃ ይሄ በጣም ትክክል ነው ያለው ግን እንጮሃለን ግን ወዳውኑ መስመር እንዲገቡልን ነው እናረጋው ወደ መስመሩ እንዲገቡልን ነው አንዴ ሪሄርስ እናረጋለን ደጋግመን አርገን ሪከርድ ላይ ሲያበላሽብሽ ምንድነው የምትይው ስሜታው ይቶኛለሽ የዛን ጊዜ እንጮሃለን ያ ጩኸት ግን አስፈላጊ አይደለም ጩኸት አስፈላጊ እንዳለው አውቃለሁ ትምህርቱ ላይም የለም እና ግን ያው ስሜታው ሆነሽ የምታደርጋቸው ናቸው ጮህባቸዋለሁ ብዙዎቹን አለሙ ጮህክብን ይላሉ ያው እንግዲህ ከእንትን በኋላ ከሥራ በኋላ እናገራለን እንጫወታለን አብረን ቡና እንጠጣለን ይሄን አልቂ ምን ያያዝበት ቦታ አይደለም ማለት ነው እሺ እስቲ እንግዲህ ጋሻለም ወደ ኋላ ለመልሰው እንግዲህ ወደዚህ ሙያ ስትገባ በምን መስፈርት ገባ ወደ ኢትዮጵያ ቴሌቪዥን እንግዲህ ዳይሬክተር አለሙ ቶሎሳ ምስልና ድምጽ ቅንብር አስናቀች ጸጋዬ እማረሰው ማለት ነው አፈወርቅ መና እንደነዚህ አይነት ባለሙያዎች ህዝቡ ላይ የቀሩ ስሞች ናቸው ከጀርባ የጀርባ አጥንት ከሚባሉት ሰዎች አንዱ ነና እስቲ እንዴት ገባ እንግዲህ እኔ እንትን የነበርኩት ከአካዳሚ ነበር የወጣሁት የሲሪየንት ፎቶግራፍ ጉዳዮች እንትን ነበረኝ ሞከር ነበረ ማስተዋቂያ ሲወጣ ማስተዋቂያ በዛ ጊዜ በ1970 ዓመተ ምህረት ትንሽ ችግር ነበረ በአገሪቷ ውስጥ ነበረ የለውጥ ሁኔታዎች ነበሩ እዛን ጊዜ ማስተዋቂያ ሲወጣ እንደው እዛ የሚሰራ ሰው ጠቆመኝ አቶ ባህሪ ገብረመስቀል ይባላል ለምን አትፈተንም እንደዚህ ሞያና እንደዚህ ፎቶግራፍ እንትን ስላለ ለምን እንትናተለም ማለት ሄጄ ተመዘገብ እንዳጋጣሚ ሁለት ሆነን አለፍ ወደ ስራ እንድንገባ አሳለፉን ያው እዛው ስቱዲዮ ውስጥ ነው ካሜራ የተማርኩት አብዛኛው ጊዜ ስቱዲዮ ካሜራ በውጪ ስመለከተው እንደዚህ አይመስለኝም ነበር ፎቶግራፍ እንደምናነሳው ነገር ነበር የሚመስለው ሶስት ካሜራ ሂዩጅ ካሜራዎች ናቸው እዛን ጊዜ ሂዩጅ ካሜራ ነው ፓይ ከውጪ የመጣ እንትኖች ናቸው ያሉት ሶስት ካሜራ ይጠመዳል ሶስቱን ካሜራ እየሰሌክት ያደረገ ዳይሬክተሩ ካሜራማኑን እያዘዘ የሚሰራበት ነበር ያንን አንድ ወር አልፈጀብኝም ስሜትም ስለነበረኝ ወደዛ ሙያውስም ስለገባው እና በጣም ያበረታቱ የነበረ እነ ንጉሴ ነፍሳቸው የሉም በአሁኑ ሰዓት ያበረታቱ የነበረ ወደ አሁኑ የስቱዲዮን ካሜራ ያስኩ በጣም እየሰራው ያበረታቱ እየሰራው ወደ ሚክሰር መጣ ሚክሰር ማን ላይ ሆኜ ስዕል ማቀነባበር ላይ ነበርኩ እዛ ሁለት አመት ከሰራው በኋላ ስኮላር መጣልኝ ችኩል ዘባኪያ ለስኮላር ለዳይሬክቲንግ ኦልሬዲ ሄድኩ እስቲ በወቅቱ በካሜራ ማንነት እያለ ትላልቅ እጅግ የምንወዳቸው ድምፃያኖችን በቀረጻ ትልቅ አስተዋጽኦ አበርክታልና እስቲ እነማን ነው እነማን ድምፃያኖችን እንግዲህ እኔ በነበርኩበት ጊዜ የነበሩት ኦልሬዲ በቀደም ብሎ በነጥላሁንና እነ ቡዝነሽ እነ የነበሩበት በፊልም የተቀረጹትን ነገር አልደረስኩበትም እኔ የደረስኩባቸው ቪዲዮ በሚሰሩበት ሰዓት በሚሰራበት ሰዓት ነው የደረስኩት አሁን ውባይናማ የሚለውን የጥላሁንን ስቱዲዮ ውስጥ ሆኜ የሰራሁት እነ ንዋይ ደበበ መብረቅ ነው የሚለውን ነገር መጀመሪያ ክሊፖችም አልተሰራም ነበር መልካሙ ተበጀን አሁን በፊልም አቀነባብረን ነው እኔ አይደለሁም የሰራሁት ግን ሌኒ በፊልም አቀነባብራ መልካሙ ተበጀ ደናሁኝ የምትለውን ነገር እንትን ያለው መልካሙ ተበጀ በፊልም ተቀነባብሮ ወደ ድምጽ ሲንክሮናይዜሽን ነው የተሰራው በሲንክሮናይዜሽን ተሰርቶ ቴፕ ላይ የተጠነጠነ በፊልም የተሰራውን ነገር ማይሚንግ ነው የተሰራው እንግዲህ በድሮ ጊዜ በነበረው ሁኔታ ነው አሁን በጣም ቀላል በነበረበት ዘመን ነው የደረስነው እና ኦሬዲ ከዛው ድምጽንም ምንም መስራት የሚቻልበት ዘመን ነው ያለው በዛን ጊዜ የነበረው እንግዲህ እነጥላሁን ራሱ ማይሚንግ ማይክ ምናሲዛቸው ማይሚንግ ነው የሚሰሩት ስቱዲዮስ ማይም ነው የሚሰራው ባንድ ካልመጣ
باند نو ببزات دمت دايركت من نصده عندهون وايد اللهم أسرهولت مايكوش زرقتنا وردي كباندو ساوند ماننا كنيا ستوديو ما ساوند مان إيكوالايز ده درجو يعني دمت أنا برم الناوتة أنا برم بزانكي زي بتعامل كامينو بتعامل كامينو اللو أسرهولت مايكوش زرقتنا ليانندو مسارة دمت إستا بساوند النسو ساوند سقبتو كذا تراكنو من نص دينا برم نا بزوار كامينا قرالو المبراتو على يمنو على استوديو ونيتا سلنا برا يزان كيزي بتعمتنا هم بتعم كنال هم ما كنال تكنولوجي كن سكاون درس النزا يسرع شو شو سرعش زمن تشاغلينا شو تشيك بتعم هو بنا شو بتعم وده كالر تلفزيون سيمتا يمجي مرام كرزا تشالومو دايركتر كاميرا نبر كوزينشن اي كاميس لابسا اباي فافاتي لاي بسئل تسلونو عند هونو باقراوندوس كسئل تسرو يتسرو ياتي ياتي تيست لتدرق يمتاج كاميرا نيج سوني كالر نيج انا اسوا بسوانو تيست درق كذا يسرنيو نابيو سيمتا مولون استوديو انا اوبي هلو يتغزاو نا ينت لاونم مالا غن ياو كالر سلالاو تو باينا با بكالر غزي نبر يتقرصو غن ود انتن بلاك اند وايت نبر ني زان غزي زمني نبر نو هنيتا تراسي ميترا انتراجين هلو كالر ادلم بلاك اند وايت نبر بندزي اينت درجه نو يالو يمجمريا بوزنيشن تيست يتدرجهو اچي نيچ فكريه منامن نغير يالچ انت اندسو ينبرو اسو نوت كاميرا مان نبركو زان غزي استيقظت قدما استوحل موياون لما دابر ودي تلاقي ايو هاجرات هيدالنا انتيت نبر يا تمرتو اسطاتس من اغني كذا اي بزوني من ما ناقم نبر ك17 هاجروش نبروا ينبروت اذا تمرتي نبر انا تشوكولا زباكيا نبر هيكوت اذا هونو تشيك نيتش متبالو بفي تشوكولا زباكيا نبر سلوفاك نا تشيك ابروت تلايتو الله انا اذا نو يهنو ያው 9 ወር ሙሉ በረዶ ነው በበረዶ ላይ ነው የነሱ የዛን ጊዜ ሳይለንት ፊልም 50 ፊት የሚሉት እና 100 ፊት የሚሉት በእጅ የሚጠመዘዝ ነው ፊልሙን በእጅ ተጠምዘዞ ከዛ ወደ ላብራቶሪ ገብቶ ነው እና በረዶ ነው ያለው ይሄ እጅሽ ሁሉ የበረዶ እንትን ሁኔታ በጣም ያሰቃያል እና እኔ አብዛኛውን ጊዜ የነበረው ትምርቱ ከተለያዩ ሰው አገር ነው የሚመጡት ከፈረንሳይ ይመጣል ከአሜሪካን ይመጣል ከምን ይላል ከትምርት ዘ ኦሪንቴሽን ኮስተን በኋላ ተግባር ላይ እንሄድ ነበር ፊልም እንዴት እንደሚሰራ ያሳዩን ነበር እና ብዙ ትምርት ነው ያገኘው እዚ ምንም ነገር በነሲብ ነበር መንሰራ የነበረው ከጓደኞቻችን ከተማርነው ነገር ነው እንጂ ወሰነው በፊልም ደረጃ ላይ ትምርት ወስደናል ነበር መጀመሪያ ጀምር ነው እዛ ሄደን ነው የትምርትን የሲኒማቶግራፊን ትን ነገሮችን በደንብ ያየ ነው እና ትልቅ ነው ትምርት ቤቱ ናሱ ቢቀጥል ቆንጆ ነበር ግን አሁን ተቆየ ተቋረጠ ነገር ይመስለኛል አዎ ተቋርጧል ይመስለኛል ግን ወጤታማ ስራዎችን ሰርተህበታል አዎ አዎ ይሄ አሁን ለምሳሌ አስረኛውና አብዮት ካፎርክ ማናጋራ ላይቭ ይሰራውት ነኝ እኔ ሚሊተሪ ፓሬድን ይሰራ ነው እኛ ነን አስረኛው እንትናቤት እንት ላይ ነበርው የሚሊተሪ ፓሬድ ይሰራ ነው እኔና ፎርክ ነን ይሰራ ከዛ ከመጣ ከዛ ኮንግረስውን ምራ አ ከዛ ከመጣው በኋላ መስቀል አደባባይ ጋር የሚከበር አ በኦቢ በዚህኛው አዲሱ ነው ኦቢ እኔና ፎርክ ማና ተንቀሳቃሽ ስቱዲዮ የነበረው እና እኔ ኮንግረስውን ምራሱን የመንግስቱን ኃይለ ማርያም እዚህ ስንት ቀን ከእንትን የነበረው ስብሰባ ላይቭ መስራው እኛ ነበር ነው ያለነው እና በዛ መካከለም ተሸልመናል ተሸልመን ነበር እሱ በኋላ መጣበት ይችላል ያ ሽልማቱ መጨረሻ ሊሆን ይችላል አዎ ተመልካቾቻችን እያደረግን ያለነው ቆይታ አንጋፋው የካሜራ ባለሙያና ዳይሬክተር አለሙ ቶሎሳ ጋር ነው አብራችሁ ቆዩ መልካም አዲስ አመት እሺ ያሻለሙ አሁን የ ወደ ከለር የቴሌቪዥን ስርጭት ስትመለሱ በኦሮምኛና
بتغرينيا برنامج تجمعنا كذا جمارو عندنيو أنتنا. انجدي أبزانيو كذي أورمينيا نا سيجمر تغرينيا. أبيوتو أوردي بياديك. بس ما نيا سوس تسلت هذا أغريتو. أتو بركة ناتشو سبب سبون. سبب سبون بحالا أتولي ابن برو يلوت. سبب سبوا بكر بكيزي أست. أورمينيا نا تغرينيا أير لا مودرات الله بتبالة. كذا كأمارينيا من سرا أورمونيا من ناكر مسمات من شد سويش تمرتنا نا وده حبتي جمع دا ورجرا من واهون يلوم بيهود نا إبراهام نزم كي تمر تمرتنا نا هندي تدرك تبالة هون مكواكوا مع اللبة تبلو تزاز تسطن أتو بركة ناشي سطو እንግዲህ አቶ ሌ መምሪያ ሐላፊ ናቸው ይሄንን ምንድነው እናረጋዋል ካሬዶሆን ኦሮሚኛ የሚያነቡ ዜና ይነበብ ነበር ትግርኛና ኦሮሚኛ በሬዶን ነበር ያለው ስለዚህ ሬዶን የሚሰሩትን ሰዎች መርጠን አምስት ሰዎች አመጣን ስቱዲዮስ ማሰልጠን ጀመርኩ እኔ ማሰልጥናለሁ ትግርኛው ማቶ አብርሃም ነበር የለም እሱ በህይወት የለም እንጂ እሱ ትግርኛውን ያሰለጥናል በቶሎ ለመውጣት ጉጉት ስለነበረ እና በሌት ተቀን መስራት ጀመር ይሄን ሁሉ ስንሰራ ምንድነው መሐከሉ የሚያስገምና ማስገባት ያለብን የሚለው ነገር ሐሳብ ከቀረበ ከገዘኝ ሙዚቃ አስፈልገ በወቅቱ ሙዚቃ ደግሞ ኢትዮጵያ ቴሌቪዥን ውስጥ አብዛኛው ጊዜ ያለው የደርግ የሚያሞግስና የባለስልጣኖች የሚያሞግስ ነው ያለው ዘፈኖች ያሉት ስለዚህ አሁን ደግሞ አይፈልግም ያነሱ ዘፈን ስለዚህ ያቺ ቃላት እንዳታልፈኝ እኔ ብዙ አማርኛው ስለሰራው አማርኛ ኦሮምኛ ያልፈኛል ስለሚያልፈኝ ከሬዲዮን ያመጣዋቸው ሰዎች አቶ ኢሳያስ ወርዶፋ አለ ተከተለኝ እስቲ ይሄን አዳምጥ ሌላ ነገሮች ዘፈኑስ እንዳይገባ የሚለውን ነገር እሱ ሳንሶር ያደረገኝ ያንን ከዛ የቆራረጥ የገጣጥም ዘፈኖች መራረጥ ማረሳው ነገሮች ናቸው እነዚህ እንዴት ነው ማታም እዛውን ምናድረው ጧትም እዛውን ያለ ነው መጋረጃውስ እና ስቱዲዮስ ነበር ምናድረው የነበረው እዛን ጊዜ ኦሮምኛውስ እናቋቋመ እና ያው አምስት ወን አመጣን ልጆቹ በጣም ጎበዝ ሆኑ ኦሮምኛ ስለሚችሉ እና ያን ብዙ ፈተናዎች አሉ ትምርትም አለ እዛ ልጆቹ ማሰልጠና አለ ከልጆቹ ጋራ መሯሯጡ ኃይለኛ መስዋዕትነት ይጠይቅ ነበር እነዛን ለማቋቋም በቴሌቪዥን ለማስተላለፍ ሬዲዮ ምንም ችግር የለም ቴሌቪዥን ላይ ፕሮቶኮሎች አሉ ምንድነው ፊልሞች የሚገቡት ምንድነው እናደርገው የሚለው ነገሮች ከጋዜጠኞች ጋራ እነ ሳሙኤል አባ እነ ኢሳያስ ወርደፋ መድረ በትሪያ መሐመድ እነዚህ እነዚህ ያሰባሰብ እነ አባሳ ሆነ ያንን ነገሮች ኦርጋናይዝ ያደረግ አሁን የደረሰበት ደረጃ ኦሮምኛ እንግዲህ ራሱን ችሎ ወጥቷል በቴሌቪዥንም አሁንም አለ ራሱን ሙሉ ሰዓት አግኝቶ እየሰራ ነው ያለው እና እኛ ነበርና አምስት ሰዎች ነበሩ እዛን ጊዜ ወጣነው እዛን ጊዜ ዳይሬክተሩ እንደዘጋጅም ሆኜ መሰራው ኤዲተርም ሆኜ መሰራው እንደዛ ነው አስናቀይ ጸጋዬ ደግሞ ሞር ተጨማሪ ነበረች እኛ ሞር ወደዚህ ፌቨር አድርጋት ሰራ ነበር ና በእንደዚህ አይነት ሁኔታ ነው ያን ቋንቋ ያቋቋም ነው ማለት ነው እስቲ ሌላ ሁኔታዎች ደግሞ በመዝናኛው ፕሮግራሞች ላይ የእግር ኳስ ጨዋታዎች ሲተላለፉ የነበረው ሁኔታ ላይ አለሙ ቶሎሳ ትልቁን ሚና ተጫውቷል እስቲ እሱን እናሳ እጅግ ትልልቅ ገጠመኞች ይኖራል ብዬ አስባለሁ እኔ ኳስ በጣም ወዳለሁ ድሮም መጫወት ነበር አብዛኛውን ጊዜ ከስቱዲዮ እየቀረጽኩ ስታዲየም እየሄድኩ እየቀረጽኩ ያመቀው ኤዲት እያደረኩ ለስፖርት ግባት መስረግ ጀምር ነበር አሁን የአፍሪካ ዋንጫ ምስራቅ እንትን ነበር ያለው እኔ ነበርኩ ዳይሬክተሩ የአፍሪካ ዋንጫ አዎ አብዛኛውን ጊዜ ላይቭ የምንሰራው እኔና አስራት ነን አስራት ንጉሴ ኳስ ነው የምንሰራው ኳስን መስራት በጣም ከባድ ነው መንግስቱም ኃይለ ማርያም ነበር ይዛን ጊዜ ፕሬዝዳንት መንግስቱ ኃይለ ማርያም ነበር ምስራቅ አፍሪካ ዳኛ ብሎ የጮሁበት ጊዜ
እኔ ኦሬዲ ተስፋ ቆርጬ ነበር ዳኒኤል ዳንጀን ነው ያለ ጊዜ ነው ደም ሲደምጥ ወሙዝም ቢቻላ ላይ ተጠነቀ ይጠነቀ አሁን ዳኒ የሚመጣ ነው ዘላግለናል አሁን ያ ነው ደም ሲደምጥ እንደዛ በሬዶ ሆናለ እኛ እዚህ ደሞ የነበሩት እንደ ጸጋ ቆምላቸውና ነበሩ ያሉት የብሔራዊ ቡድን የ15ኛው የምስራቅና መካከለኛ አፍሪካ ጉባኤ ሻምፒዮን ሆነዋል። የዛን ጊዜ ማረሳው ነገር የዛን ጊዜ ህዝቡ ስታዲየሙ ዙሪያ እንጨት አድርጎ ያነደደ ሲጠባበቅ ያንን ለመግባት ስታዲየም ያን ሁሉ እየቀረጽ አየር ላይ ለማዋል በጣም ንሯራጥ ነበር። እና መጨረሻ ላይ ኳሱ ተጀመረ። ኳሱ ሲጀመር እኛ ቡድን ማክስ ገባት በጣም ከባድ ሆነ። እዚህነዛ እንዳስገቡ ከዛ በኋላ ያጋጣሚ ሆኖ ገብረ መድን ከዛ እንትን ሲል የዙምባቤ ተከላካይ አውጣታለሁ ብሎ መረብ ውስጥ ከተተ። በራሱ መረብ ላይ ከተተ ራሱ ከተተ። ከዛ በኋላ ህዝቡ የዛን ቀኑ ገብርኤል ነበር ገብርኤል እያለ ነበር ይወጣ ነበር ስታዲየም እየለቀቀ ይወጣ ነበር ያለ። ተስፋ ቆርጦ ነበር በቃ ተሸንፈናል ብለን ነበር። ያው እንደገና ገባ ሲባል እንደገና ፈልሶ ገባ ወደ ስታዲየም ውስጥ። ከዛ የጦሩ ምዛ ነበር ያለው አሁ አለ። ከዚያ ወሪጎሬ ሲመጣ ያው ዳኙ ያለች የመጨረሻው ነው የሚመጣው እሱ ነበር። እኔም የዛን ጊዜ ከዳይሬክቲንግ ቦታ ላይ ተነስቼ ቆሜ ነበር መስራፍ እንደነ ሲሚታው ይሁን የነበረ ደን መሆን የለነበረበት ኳስ ላይ ሰሰሪ ስሜታዊ ልትሆኛ አትችይ። የኳሷን አቅጣጫና የካሜራ ተዛዝ ከዛ ከካሜራማኑ ጋራ ነው እንጂ ምታረጊው እንትና እኔ በቃ ተሸንፈናል ብለ እንት ምለነው ያቺ እንትን ከገባይ በሎንግ ሾት ነው ያስኩት። እኔ ምን ጊዜ ማረሳው ነገር ነው ክሎዝ ማምጣት ሲገባይ ተናድጂ በቃ ተሸንፈ ፊሽካ ነው ምን ተጠብቀው ፊሽካ ነበር። አጋጣሚ ዙምባቤ ከተተ ከዛ ፈንጠዝየው መጣ። ከዛ እኔ ምን ጊዜ ትዝ የሚለኝ ሰለሞን ገብረ እግዚአብሔር የዛን ጊዜ ትራኩ ቀያፈር ነበር። ቀያፈሩና ይዞ ባው እንትን የደስታ በዛ ሰው እንዴት አሽዋት በካሜራ ይጆዋሉ ባይገርምሽ አየር ላይ ልከዋሉ። ያን ምን ጊዜ ማረሳው ነገር ምን ሆነ ነው ስን በቃ አላውቀውም አለ በቃ። እና የዛ ስሜቱ የነበረው ስሜት በጣም ከባድ ነበር ማለት ነው የዛን ጊዜ። ደስ የሚል ጊዜ ነው ያሳለፋችሁ። ደስ ይላል። ብዙ ጊዜ ሲወራ ስለምሳ የስፖርት ጋዜጠኞች ያነሱታል። አሁን እስቲ ወደ ስቱዲዮ ልመልስህና አብራቸው ከሰራቸው በተለይ የዜና አንባቢዎች የፕሮግራም መሪዎች እስቲ እነማንን ካንተ ጋር ይሰሩ እነማንን ታስታውሳለህ? ብዙ አለ እንዴ ጠንካር ብሎ ይታያሉ ብለ በጣም ብዙ አለ። አሁን እኔ አብሬ ሰሯቸው እነ ጌታቸው ኃይለ ማርያምን የሚያህል ዜና አንባቢ አለ አይመስለኝም። እኔ እስካሁን ድረስ ትንሽ ተመስገን መጥቷል። ባሁኑ ተመስገን ቆንጆ አንባቢ ነው። ተመስገን በየነ ጎበዝ አንባቢ ነው። መሰለም ቆንጆ ነው። ሞረደን እዚህ ድረስ አድርሰናል። አሁን የተሻለ እንትን ነገር ነው ያለው እና በየጊዜው ነው የምትገመግሙ አንድ ዜና አንባቢ ለማውጣት ዝም ብሎ ቆንጆ ብለሽ አይደለም። እና ዜና አንባቢዎች እነዛ በዛን ጊዜ ነበርትና አደንቃቸዋለሁ። አሁንም ያሉ ልጆች ጎበዝ ልጆች አሉ። እስቲ ከሻለሙ ቀደም አንስታት ነበር በ10ኛው የአብዩት በዓል ላይ ሽልማት አግኝቼ ነበርና እስቲ ሽልማት ብዙ ስለተከጨኝ ነው እሱ ድንነው ምክንያት አዴ ሰምዋት ግራለች። እስቲ ምን መሰለሽ 10ኛው አመት 9 ኢንጂነሮች ከእንግሊዝ እንዲመጡ ተባለ። እኛ እዛ ያያለን እዛ ዳይሬክተሩ ምኑም ካሜራማኑ መምጣት ተባለ። ሲጠየቅ ገንዘቡ በጣም ብዙ ነው በዶላር ደረጃ ነው ስለል ተቻለ። ያው ልጆቹ እነዚህ ልጆች ለምን አይሰሩም ተባለ። አና እዛን ጊዜ ሲያሉ ታላፊዎቹ ለምን አንሰራ መስራት እንችላለን ምንም የበቀተን ነገር የለም አረሳል አርገናል 15 ቀን እንትን ብለናል ስለዚህ ምንም ይቸግረን የለም አለ። ተመረጥንና እዛ መስቀል አደባባይ ሪሄርስ ማድረግ ጀመር። ስራዎችን ሰራን ቆንጆ ውጤት መጣ።
وتأتون يعني ميليتيري مباريدون يمسارة وينتون يهزبون انتن شووتي منا من نقروتي مدام يتزرع كذا كونغرس قبان كونغرس يسران يبارتي سيقواقوا بطعام يعيش برقا نبرا كوريان انتن يالا نبرا يسرع وعلا دكتور فلقا نبرو يمستوى كامينيسيرو ماتو عندنا دبالة دانوسي يمتوا يعيون على أوبي وناديسون أوبي سلام معكوت كإنجليزي أجر نمتوا أوبي نمتوا ساتشو تاراس لجوش دنا أنا شوية لون دنا إذا كوتش ولن يستلال بريك تايم نمتوا يسهر راجي مسهر وتنتهي تعلى شو قالوا دمو ذا شيء ولا تمتوا سمعنا مسفر كم تلفزيون ميجازا سمعنا بزان ساعات ما نمسو ميجازا إلا أرانيا نايم تلفزيون قاني لو يلا نمين يا عال ولا أتولي تروالو أتولي متو بل النزيل جو شدك ما تشو سنتنا تشو ولا سرولت كرمانا لايف نسرا نا للنزيه كم تون كجابان كم تون تلفزيون عندن سطوع شو تبع نعم شو بيرقد زبط ولا أتولي ليلو تشم سوو تشالو عالو አብረህ እንትን በል አብረህ ስማቸው ከነዛ ጋር መንታል ለምትፈልገውን አድርግ አለ አቶሌ ያው ስም ዝር የቴሌቪዥን ያሉትን ሰራተኛ በሙሉ 300 ምናምን ቴሌቪዥን ነው የመጣ ከጃፓን ስለዚህ በሙሉ ተጽፎ ተሰጠ ያው ያለንዳችን ግዛን ገባ ሰፈር ጉድ ተባለ ከለር አናቀም የሰፈር ሰው በሙሉ እየመጣ ያል በቃ ቤታችን በቃ አለኛ ንጉስ የለም ነበር በጣም ኮራ ደስ ብለን 15 ቀን ሳይ ሞላ ቴሌቪዥን መልሱ ተባለ ምን ማረዘው ነገር እንግዲህ ያ ሰፈር ጎረቤት ሁሉ እንደዛ ሲያከብረን የነበረው ሲጮህ እዛ ማታ ማታ ሲያይ የነበረው ምን ይሆነ አንመለስንም አለኛ يتوسن سويتش سطوتانا ولا لا ولا ملسو ملسو كان ملساتو دموزاتو دايسات تبع دموزي على سوستور دموز على سن كان ملساتو دينا انيا سطوتانا تزاتن دكتور فلكاني ساتون لم دمن ملسو على ساتو تنا دونا ملس بيالو ملس تبع جدي من دور باتو انكم من انتن دالو علاكم ملسو تبع ያው በጨረሻ ለምበላው ነገር ስለጣን መለሳችሁ ያው መኪና ሰጡኛልኩና ሄጄ ከቤቴ እንከመለስ ምን ጊዜም በህይወት ማረሳው ቴሌቪዥን ውስጥ 44 አመት ማለት ነው አንቺ 40 አመት ነው አልሽኝ 44 አመት ነው የሰራሁት 44 አመት ምን ጊዜም ማረሳው ቁርሾ እሷን ነች ያለችው መለስ እኛም ነጻ ሆን ያው እንደምንም ተበድረው ቁብ አድርገን ቤታችን 14 ኢንች ገዝተን ማይጀምር ይሄ ምን ጊዜ ማረሰው ነው ምክንያቱም በእንትን አላወቀችው በቃ መልሱ ተጣልተው ነው ይባላል እንግዲህ አናቅም መልሱ ተባለ ግን አለቆች በ500 ብር አስቀሩ ቤታቸው ሰራተኛው ግን በሙሉ መለሰ ከኛ ጭምር መለሰ ምን ጊዜ ማየ አጥራሳው ነው ማይረሳ ነገር አይደለም ማለት ነው እሺ ጋሻለሙ እንግዲህ አሁን ላሉ ወጣቶች ወጣት ዳይሬክተሮች ካሜራማኖች ምን ተመክራለህ እኔ አሁንም እየሰራው ነበር ያለሁት አንድ አመት ነው ወጣው ከወጣው ማለት አንድ አመት ማልሞላኝ እንትን ያሉት ወጣቱ ቆንጆ ኖሌጅ አለው ቆንጆ መቀበል እንትና አለ ግን ስልጣና ያስፈልጋል ስልጣና በጣም ነው የሚያስፈልግ በተለይ ዳይሬክቲንግ ላይ እንትን አስጠጋለ የሚል ዳይሬክተር እንዲህ አድርግልኝ የሚል ዳይሬክተር አት ታምሮሎጂዎች አሉት የዳይሬክተር ታምሮሎጂ አለ ዝም ብሎ አይደል የዳይሬክቲንግ የሚመጣው በቋንቋው እንትን መመሰልጠና አለባችሁ ቋንቋውን ኖሌጅን በደም ማዳበራለ ቤተኛው ማለም ሄዶ መስራት ይችላል ማንበብ አለበት ቴክኖሎጂ አሁን በጣም ዘመናዊ እንት ነው በላፕቶፕ ላይና በስልኩ ላይ ጎግል ውስጥ ገብቶ ስለ ዳይሬክቲንግ ማንበብ ይችላል እና ያንን ተምሮ እንት ማድረግ ይችላል ያንን የሚያደርከው ሆነ ቆንጆ ዳይሬክተሮች እንሆናለን ብዬ ገምታለሁ
አሁንም ማንበብ ፕራክቲስ መስራት አለበት። እኔ ይሄንን ለወጣቱ መናገረው ትምርት ማንበብ ያስፈልጋል። ያሻለሙ እንዳልከው እገዛም ያስፈልጋቸዋል። አንተ ምን ታስባለህ? ባሉት አሁን የቴሌቪዥን ጣቢያዎች በስተዋልና እንደው እድሉ ቢሰጥ የመስራት የማስተማር? አዎ አዎ እኔ እስከ ህልፈት እንትኔ ድረስ ለማገልገል ነው ፈልጉ እሰራለሁ። እቤት ቁጭ ብዬ እንትናለሁ። አትሊስት ያለኝን ኖሌጅ ያለኝን እውቀት ለወጣቱ ማስተላለፍ አለብኝ ብዬ ገምታለሁ። ዝም ብዬ እንትን ማለት አልፈልግም። እንዴት ነው ቤት ባርቅም ልጄም ራሱ ምን ይለኛል? መማር አለበት። ከዛ ጀምሮ ነው እና ወደ ስራ እመለሳለሁ የሚል ነገር እምነት አለኝ። የራሴንም ስራዎችን ለመስራት ፍላጎት አለኝ። አንዳንድ ነገሮችን ለማድረግ ሞክራለሁ ብያለሁ እንጂ ቁጭ ብዬ ያስኩትን ይዤ እንደንትን ወደዛው ወደ አችኩርማን ቦታ ላይ እንዲሄድ አልፈልግም። ማስተላለፍ አለብኝ፣ ለወጣቱ ማስተላለፍ አለብኝ፣ ማስተማመር አለብኝ። ላይቭ ስርጭቶች ምን እንደሆነ ስቱዲዮ ስርዓት ራሱ የስቱዲዮ ዲሲፕሊን አለ። የስቱዲዮ ዲሲፕሊን በጣም ከባድ ነው። ግን አብዛኛውን ጊዜ በየስቱዲዮቹ በእያንዳንዱ ቦታ ላይ ስጎበኝ ሳይ ትንሽ ወጣ ያለ ይሆነ። ያ መሆን የለበት መያዝ አለበት፣ በትምህርት መዳበር አለበት፣ በእውቀት መዳበር አለበት ነው ብለው ነው። እሺ ካሻለሙ እስቲ እንግዲህ በመጨረሻ ማመስገን ብትፈልገው እንኳን አደረሳችሁ መልእክት እዚህ እናውቃስ። እንኳን አደረሳችሁ ለአርት ቲቪ በጣም አመሰግናለሁ ይሄን እድል ስለሰጠኝ። ለዘመዶች ለወንድሞች አብሬ ለሰሩት በሙሉ እንኳን አደረሳችሁ ለማለት ፈልጋለሁ። ለዚህ አበቃን አምላክ እግዚአብሔር ይመስገነው እላለሁ። እሺ ጋሻለሙ እንዲህ በአለን አብረን ስለቆየን እጅግ አርጌ አመሰግናለሁ። መልካም አዲስ አመት። ተመልካቾቻችን እንዲህ ያሳመረችን ተሻዳ ዲዛይን ናት። እንደኔ መዋብ ማማር ለምትፈልጉ በአድራሿ ማግኘት ትችላላችሁ። ክብራን ተመልካቾቻችን እንግዲህ ከጋሻለሙ ጋር የነበረን ቆይታ በዚህ ያበቃል። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል በዚህ አበቃው። መልካም አዲስ አመት።